ወደ ቀጣዩ ዝርዝር ዘገባችን ደግሞ እንለፍ። በኢትዮጵያ ከ300 ቢሊዮን ብር በላይ ወጪ ወጣባቸው በርካታ መንገዶች እንዳሉ ቢነገርም የጥራት ደረጃቸውና ደህንነታቸው በምን ሁኔታ ላይ ስለመሆናቸው በትክክል የሚጠቁም መረጃ አለመኖሩን የኢትዮጵያ መንገድ ፈንድ ጽፈት ቤት አስተውቋል። አሁን ላይ በመላ ሀገሪቱ በቁጥር ከ6000 በላይ መንገዶች አሉ የሚለው ጽፈት ቤቱ ከነዚህ ውስጥ 300 የሚሆኑት መንገዶች በትክክል የትና በምን ሁኔታ ላይ እንዳሉ እንዲሁም ምን ያህል ርዝመት እንዳላቸው የሚገልጽ ወይም የሚያሳውቅ የመንገድ ኔትወርክ software ከአዲስ አበባ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት ጋር በመተባበር ይፋ ማድረጉን ገልጿል። ይህ software በአገር ደረጃ የተዘጋጀውን የመንገዶች አገልግሎት ደረጃ ለመተግበር የክልሎችን አቅም በማሳደግና አደረጃጀታቸውን በማሻሻል ክልሎች ራሳቸው የመንገድ መሰረተ ልማቶችን እንዲዘረጉ ከማድረግ ባሻገር በአቀራቀፍ ደረጃ በአንድ የመረጃ ቋት ለማስተዳደር እንዲሁም ቁጥጥር ለማድረግ ያስችላል ነው የተባለው። በዚሁ ዙሪያ ሪፖርተራችን ፍሳሐ ደሳለኝ ዝርዝር አለው ቀጥሎ ይቀርባል። የኢትዮጵያ የመንገድ ፈንድ ጽህፈት ቤት ያገሪቱን የመንገድ ዘርፍ አጠቃላይ ገጽታ ከግምታዊ መረጃ የሚያላቅቅና ዘርፉን በቴክኖሎጂ መምራት የሚያስችል የመንገድ ኔትወርክ መረጃ ስርዓት ሶፍትዌር ይፋ አድርጓል። የመረጃ ስርዓቱ ይፋ መሆን አስመልክቶ በተካሄደው መርሃ ግብር ላይ እንደተገለጸው በተለይ በስካሁኑ ሂደት በኢትዮጵያ ያሉ መንገዶች በትክክል የትና በምን አይነት ሁኔታ ላይ እንዳሉ እንዲሁም ምን ያህል ርዝመት እንዳላቸው የሚገልጽና የሚታወቅ መረጃ እንዳልነበረ ሰምተናል። በአሁኑ ወቅትም ይህንን ውስንነት ለማስወገድ የመንገድ ፈንድ ጽህፈት ቤቱ ከአዲስ አበባ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት ጋር በመተባበር የኢትዮጵያ የመንገድ ኔትወርክ ኢንፎርሜሽን ዳታቤዝ ወይንም የመረጃ ቋት ማዘጋጀቱን አመልክቷል። በሁለቱ ተቋማት የተዘጋጀው ይህ የመረጃ ቋት በአገሪቱ በመንገድ ዘርፍ የሚታየውን አጠቃላይ ገጽታ ከግምታዊ መረጃ የሚያላቅቅና ዘርፉን በቴክኖሎጂ የሚያግዝ እንደሆነ በአዲስ አበባ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት የሲቪል ምህንድስና ትምህርት ክፍል መምህር የሆኑት መሳሸምሱ ተናግረዋል። ማንኛውም ሰው ከስልኩ ከኮምፒውተር ከተለያየ ቦታ ባለበት ቦታ የመንገድ መረጃን ማግኘት መቻሉ በራሱ ከዚህ በፊት ያልታየ አንድ ትልቅ እርምጃ ነው። በመጀመሪያ ሶፍትዌር የሚያቀርብልን ነገር ምንድን ነው? መንገዱ አንድ መንገድ አለ። ያ መንገድ በላዩ ላይ የሚያልፈውን የትራፊክ መጠን እንዲሁም በአሁን ሰዓት መንገዱ ያለበትን የጤንነት ሁኔታ፣ ከዚያ ደግሞ ስንቀጥል መንገዱን ለመጠገን ሊያወጣ የሚችለውን ወጪ፣ እነዚህን ሁሉ አንድ ላይ ከግምት ውስጥ ከቶ እያንዳንዱን መንገድ ሊጠገኑ ከሚገባቸው ሌሎች ጓደኞች ተጓዳኝ መንገዶች ጋር አነጻጽሮ የትኛው ነው ቤስት የሚባለው የመንገድ አጠጋገን ስትራቴጂ የሚለውን መርጦ የውሳኔ መስጫ መንገድም የሚሆነን ነው ማለት ነው። በመንገድ ላይ የሚከሰቱ አደጋዎችን መረጃ በሙሉ አንድ ቋት ውስጥ ሰብስቦ ከዛ በኋላም ደግሞ የት ቦታ ምን አይነት አደጋ ተከሰተ የሚለውን መረጃ አንድ ቦታ ተሰብስቦ ያስቀምጥልናል። የመረጃ ቋቱ በአገሪቱ ውስጥ ያሉትን አጠቃላይ የመንገድ ሀብቶችን እንዲሁም ብልሽቶችን ከማሳወቁን ባሻገር ሰዎች መንገድ ለመሄድ ሲወስኑ በቀላሉ ስለ መንገዶቹ አጠቃላይ በቂ መረጃ እንዲኖራቸው እንደሚያደርግም የኢትዮጵያ የመንገድ ፈንድ ጽህፈት ቤት ዋና ዳይሬክተር አቶ ረሺድ መሐመድ ነግረውናል። አንደኛ ፋይናንስ የምናደርገው መንገድ በሚመለከት የት ጋር ነው የሚገኘው፣ ምን ያህል ርዝመት አለው፣ የመንገዱ ስፋት ምን ያህል ነው፣ መንገድ ውስጥ በምን ሁኔታ ላይ ነው ያለው፣ መች ነው የተጠገነው፣ መች ነው የተሰራው የሚሉትን የመንገድ ውስጥ ሁኔታ ምንድን ነው የሚመስለው የሚሉትን መረጃዎችን በሞባይል አፕሊኬሽን ዝም ብሎ አክሰስ ማድረግ የሚያስችል ሲስተም ነው ማለት ነው። ሌላው በጣም ትልቁ ነገር ለምሳሌ በሩቅ ርቀት ላይ የሚገኙ መንገዶችን በአካል እዛ መሄድ ሳያስፈልግ እዚሁ ሆነን በሳተላይት መንገዶቹን ማየት የምንችልበት የሳተላይት ኢሜጅ ፊቸር ያለው ሲስተም ነው ማለት ነው። ይሄ ሲስተም ቀደም ሲል 100 ኪሎ ሜትር ነው የተባለ መንገድ ርዝመቱም ሆነ ስፋቱን የሚያሳይ ዲጂታል መረጃ አልነበረም ያሉት አቶ ረሺድ አዲሱ ቴክኖሎጂ መሰል ሁኔታዎችን በመፍጠር የግምት ስራዎችን የሚያስወግድና ስለ መንገዶቹ መረጃ የሚያቀብል ብሎም መንገዶቹ የሚያስፈልጋቸውን ድጋፍና ትኩረት የሚጠቁም መሆኑን አክለዋል። የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ በበኩላቸው በመንገዱ ዘርፍ ገና ብዙ ስለሚጎለን ያለንን ለመጠበቅና ለመንከባከብ ያስችል ዘንድ ኢትዮጵያ የመንገድ ኔትወርክ ኢንፎርሜሽን ዳታቤዝ ወይንም የመረጃ ቋቱ እጅግ አስፈላጊ ስለመሆኑ ገልጸው ዘርፉን ለማዘመን ከሚሰሩ ሌሎች መርሃ ግብሮች ጋር ተሳስሮ ስራ ላይ መዋል ይኖርበታል ብለዋል። የሚቀረን የሚጎለን ብዙ ስለሆነ ያለንን ሳንጠብቅ የጎደለውን ለመሙላት በምናደርገው ጥረት እርምጃችን በምንፈልገው ልክ ወደፊት እንዳይሆን የራሱን ሆነ አሉታዊ አስተዋጽኦ ያሳድር ነበር። ይህንን መቀየር የሚችል በቴክኖሎጂ የተደገፈ ዘመናዊ መረጃን ስርዓት መገንባት በመቻሉ የጀመርናቸው ዘርፉን የማዘመን ስራዎች ጋር ይበልጥ ተዋህዶ ተቆራኝቶ ወደፊት እንደሚወስደን ሙሉ እምነት አለኝ።
ከአዲስ አበባ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት ጋር በትብብር ተሰርቶ ይፋ የሆነው ይህ የመንገድ ኔትወርክ መረጃ ስርዓት ሶፍትዌር በመላው ሀገሪቱ የሚገኙ አዲስ የሚሰሩና ነባር መንገዶችን በአንድ ቦታ ማስተዳደርና መቆጣጠር ከማስቻሉም ባሻገር በትንሽ ወጪ በአገር ውስጥ መሰራቱ ፋይዳው የጎላ ስለመሆኑም ሰምተናል።